መርከብ ነው መርከቡ የኖ መርከብ ነው የተሰራው አሁን ካለንበት ያለንበት የብዙ ምስክርቅል ካሉ ነገሮች በዚህ መርከብ ተሳፍረን ወደ አንድነት ወደ ፍቅር እንድንሻገር ስንል ይሄን ሐሳብ አመጥቶ ወንድማችን ይሄን ወደ መስራት ገባን ማለት ነው። አንተ እንደምታስበው ክርስቲያኖች ብቻ የተባበሩን ይመስላል ግን ሙስሊሞች ሳይቀሩ በብረት እርዳታው ላይ ተካፍሏል። ይሄ ነገር አሁን እኛ አካባቢ ላይ ብዙ የሚያስገርም ነገር አይደለም። ሙስሊምና ክርስቲያኑ አንድ ሆኖ አብሮ የሚኖርበት ነገር ስለሆነ የሚያስገርም አይደለም። ብዙ ስራ ተሰርቷል ብዬ አስባለሁ። አሁን አጋጣሚ ሆነ እኔም ብትጠይቀኝ አብዛኞቹ ጓደኞቼ ሙስሊሞች ናቸው። አሁን ከሌን ጥራልኝ ብትለኝ በጣም ብዙዎች ሙስሊሞች ናቸው። ውሎዬም የሥራ ባህሪዬም ከሙስሊሞች ጋር ነው እና የሁሉም ሰው ሥራ ከሙስሊሞች ጋር ከክርስቲያን ብለህ የምትለየው ነገር አይደለም። በቃ አንድ ቤት ሁለቱ ሃይማኖት ነው የሚኖርበት አካባቢ ስለሆነ እዚህ አካባቢ እንደዚህ አይነት ነገር ተስቆ ነው የሚታለፍበው። ሃይማኖት ጦርነት ሃይማኖት ግጭት ምናምን ብትል ይሳቀባል። ይሄ አዲስ ሰው ነው ተብሎ ማለት ነው። ስሜ ዮሐንስ አለ ይባላል። የመጣሁት ከዚሁ አካባቢ ጥርተራ ከሚባል ቦታ ነው። የኛ ማህበር የተክለሃይማኖት አጥቢያ መንፈሳዊ የነዳያን ምርጃ ማህበር ይባላል። በዛ ማህበር ላይ ስራ ድርሼ ጻፊ የሚሰሩ ስራዎች ያው እንዲቦታን እየተሰራ እንዲቦታት እየተሰራ እየተባለ ያው የሚሰራው ነገር እንዲደብር እንደዚህ ሰሩ ሲባል የመነሳሳቱ ነገር ፈጥሮብን ነው። ብዙ አመት እንሰራ ነበር ያው እንደዛሬ አመቱ አልተሳካለም። አንድ ባለሙያ የሆነ ልጅ ቢኒያም የሚባል ልጅ በፎቶ ቀርጾ ነው ከሁለት ወር ተኩል በፊት ነው ይሄን ስራ የጀመርነው። በፎቶ ቀርጾ መጣ ከዛ እሱን ወደ ትግበራ ገባን ማለት ነው። መርከብ ነው መርከቡ የኖ መርከብ ነው የተሰራው። አሁን ካለንበት ያለንበት የብዙ ምስክርቅል ካሉ ነገሮች በዚህ መርከብ ተሳፍረን ወደ አንድነት ወደ ፍቅር እንድንሻገር ስንል ይሄን ሐሳብ አመጥቶ ወንድማችን ይሄን ወደ መስራት ገባን ማለት ነው። አለ ሙሉ ለሙሉ በየሁሉም አካባቢ አለ ማለት ባያስደፍርም አንድ አንድ ቦታዎች ላይ አለ። አሁን እንደምታዩ እዚህ ጋር የተሰራው ስራ በህብረት ነው። የሚገርም ነገር ይሄ ስራ ሲሰራ አንተ እንደምታስበው ክርስቲያኖች ብቻ የተባበሩን ይመስላል ግን ሙስሊሞች ሳይቀሩ በብረት እርዳታው ላይ ተካፍሏል። ይሄ ነገር አሁን እኛ አካባቢ ላይ ብዙ የሚያስገርም ነገር አይደለም። ሙስሊምና ክርስቲያኑ አንድ ሆኖ አብሮ የሚኖርበት ነገር ስለሆነ የሚያስገርም አይደለም። ብዙ ስራ ተሰርቷል ብዬ አስባለሁ። አጋጣሚ ሆነ እኔም ብትጠይቀኝ አብዛኞቹ ጓደኞቼ ሙስሊሞች ናቸው። አሁን ከሌን ጥራልኝ ብትለኝ በጣም ብዙዎች ሙስሊሞች ናቸው። ውሎዬም የሥራ ባህሪዬም ከሙስሊሞች ጋር ነው እና የሁሉም ሰው ሥራ ከሙስሊሞች ጋር ከክርስቲያን ብለህ የምትለየው ነገር አይደለም። በቃ አንድ ቤት ሁለቱ ሃይማኖት ነው የሚኖርበት አካባቢ ስለሆነ እዚህ አካባቢ እንደዚህ አይነት ነገር ተስቆ ነው የሚታለፍበው። ሃይማኖት ጦርነት ሃይማኖት ግጭት ምናምን ብትል ይሳቀባል። ይሄ አዲስ ሰው ነው ተብሎ ማለት ነው። አኗኗሩ እንደዚህ ነው። እዚህ ያለ ደረጃ የደረሰ ነው። አዎ የሙስሊም ባህል ሲደርስ ሳይሆን አሁን ቁጭ በምንልበት ሰዓት አሁን አዛን ሲል ምናምን አንተ ስገድ ምናምን ብለን እናስነሳዋለን ሙስሊሙ። እሱም ጾም ሲሆን ምናምን ይሄ የጾም ነው አትብላ እንደዚህ እርስ በራስ በቃ የራስ ሃይማኖት እስኪመስል ድረስ ነው። እነሱም ለኛ ሐሳብ የሚሰጡን እኛም ለነሱ ሐሳብ የምንሰጠው። እኔ ምለው ለመለው ለኢትዮጵያ ሕዝብ በአጠቃላይ መልካም ምኞቴን መግለጽ ነው የምፈልገው። አሁን ሀገራችን ካለችበት ነገር ደስ ከማይል ሙድ ወጥተን ወደ ተሻለ መንፈስ ደስ ወደሚል የበፊቱ አብሮነታችን የሚቀጥልበትን ነገር መመኘት ፈልጋለሁ። በተረፈ ደግሞ ለተክለ ሃይማኖት አጥቢያ ወጣቶች መንፈሳዊ ማህበር ሊቀመንበሩም ብዙ ለለፉ ዝም ብለው ብቻ አይተውን በመኪና ስሩ በርቱ ብለው ያላቸው ነገር ሰጥተውን ምናምን የሚሄዱ ብዙ ሰዎች አሉና ለሁሉም እንኳን አደረሳችሁ ማለት ፈልጋለሁ። እሺ ስሜ ቢኒያም ለታባላለሁ። የስራ አድራሻዬ ደግሞ ዲዛይነር ፍትነ ነው የራሴው ነው። ማህበሬ አሁን ነው ወደ ማህበሩ ተቀላቀልኩት። የኔ ማህበር መካደናግል ወጣቶች መንፈሳዊ ማህበር ነው። ተክላይ ሞኖት አጥያ ማለት ነው። እኔ ስነድፎ ተያያዥነት ኖሮ ሳይሆን ግን ይሄ ቢሰራ ብዬ አስቤ ነው የሰራሁት። አጋጣሚ አርት ድሪንግ ሞክራለሁ እና እዛ ላይ ከሰራዋቾች ውስጥ አንዱን ያቀረብኩት እና 3D ነው የምሰራው። አብዛኛው ሁሉም ሰው ገና መክሊቱን አላገኘም። መክሊቱን ለማግኘት መጣር የኔ አሁን የመክሊቴ ዩን አይሆንም ማቆ ነገር የለም ግን መስራት እንደምንችል
ያሳምናል ብዬ አስባለሁ። አይ አብዛኛውን ጥምቀት ላይ ፎከስ ለሚደረግ ነው። ባላት ላይ ከወጣቱም ጋር ከማህበራዊ ሰዎች ጋር መገናኘት የምችልበት መንገድ ያስሉ ነው። ሩጫ ይበዛል አለበለዚያ አንዱን ቀዳዳ ለመሸፈን ሩጫ ስለሚበዛ አሁን ይሄ ግን ባል ያገናኛል። በዛ ላይ ነው ፎከስ አድርገ እንድሰራ ያደረገው። አያ አባላት አሉ ነው የሚባለው። ከኛ ጋር ደግሞ የተሳተፉ ከኔ ጭምር 9 ነው። 9ም የየራሳቸው የሥራ ድርሻ አላቸው። ሁሉም ባላቸው ዕውቀት፣ ባላቸው ጉልበት፣ ባላቸው አቅም ተሳትፎ ነው ዛሬ የሚያምረውን ነገር እንድናይ ያደረገ የውስ ሰዎች ነው። ጥምቀት መሆኑን ሲያውቁ ከአመት አመት የለመድነው ነገር ስለሆነ ለምደውታል መስጠት ነው። በአሁኑ ነባራዊ ሁኔታ ትንሽ ኩሽኩስታዎች ያሉት ነገር ቢሆንም እነሱ ግን ወደኋላ ያፈገፈጉት ነገር የለም። ምክንያቱም የኢትዮጵያ ባለ ሁሉም አንድ ነው። የሚገፋንን አካል ማን ነው ብለን ብናጠና ጥሩ ነው ወይ ብለን ከምንወጣ ማን የገፋን ምንድን ነው በዛ ሰውዬ ሪሰርች ብናደርግ ይሻላል። የሚገፋንን አካል ማለት ነው። ዝም ብለን ወይ ብልቻ ብለን በአንድ አፋ ሌላው ከሚደፋ ማን ነው ምንድን ነው ከየት ነው የመጣው የሚለውን ነገር ብናጠና ጥሩ ያ አንድ የሚያደርገን ይመስላል። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ነው የሚለው። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።